Amen. Yellam I am many mandagana ziga measorai. Kala orrao yilu inta izanyal. Kala orrao. Zarekan yellam. Normal sauta kalachu. Asbe zarallo, asbe norallo, asbe sraedalo. Saliyazu inadz. Balayet muna chyallachu soch bezi medium yun. Yazu aimrachu niyazu. በጌታ በኢየሱስ ስም እና ስልጣን ያይምሮ በሽታ ከቤታችሁ ተገለበጠ ይሁን። ስንት አመት ነበርማ ሌላም ሲያም የነበረው? ስንት አመት? ምን አይነት አመት ነበር? ወደ 55 አመት ይሆነኛል ማለት ነው። ስምሽና ጌታ ምን እንዳደረገሽ ትነግሪ? ስሜ ሊሻን እባላለሁ። አንድ ቀን ሮብ ቀን ነው እዚ ይዛኝ አንድ ልጅ መጣች እና ዛሬ ካመመኝ ነገደና ኩንኩ ተነጎዳ ያመኛል እና ሙሉ ሰውነቴ እንደሚያመኝ እንደገና ደግሞ ዝምብ ያወራለሁ ዝምብ ይበቃ ጎረቤትም ዝምብ ያወራለሁኝ እነሱ አንድ ቃል ከጠየቁኝ እኔ ብዙ ነው ማወራው ልበላስል እንኳን ልበላ ነው ብዬ ነው መገባው ልሰራስል ይሄን ልሰራ ነው ብዬ ገባለሁ አሁን እነሱም ከየት ነው የምትመጩ ሲሉኝ አንድ ቃል ከጠየቁ እኔ ከየት ሄጄ ምን አርጌ እንደመጣው ሁሉ ዘረዝራለሁ ሲሄድም ወዴን ነው ሲሉኝ ዘንብ ያወራለሁ የጌታ ቤተሰቦች እንዴ አይነት ነገር ካለ በጣም ከባድ ነው ከባድ ነው ምንም መደብቀው ነገር ምንም የለም እና ሰው መልሶ እኔን ይጎዳኛል እኔ በማወራው ግን በሽታ ነው የዛን ቀን ሮብ ቀን ነው እዚህ መጣውና የእግዚአብሔር ሰው አስነሳኝ ያምሻል አንድ ቀን ጤና ኮንሽ አንድ ቀን ያምሻል አለኝ እና አው ያመኛል አልኩት እና እንዴት እንደሆነ ብቻ አላቅም ከዛ ሮብ ወደ ቤት ሲሄድ ከዚህ ተጸለየልኝ ሲሄድ ከየት ነው ሲሉኝ ብቻ ከጸሎት ነው ብዬ በጭወት መናገሬን አቃለሁ ከዛን ቀን ወዲህ ሰውን ከየት ነው አይለኝም ከየት ነው ምንድነው የምታረጊው ማንም አይለኝም ይሄ ነገር በሽታ ነው እወቁ በሽታ ነው ለእናንተም ትምህርት እንዲሆን ነው እኔ እዚህ ጋር ነው የተፈወስኩትኝ ከዛን ቀን በኋላ የሚያወራኝም የለም የሆነ ቁም ነገር ካለ የሆነ አስፈላጊ ነገር ካለ መርጬ ነው እንጂ አላወራም ከማንም ጋር እንደገና ቁጭ ብዬ እስከ ምሽቱ 3 ሰዓት ከጎረቤት ጋር ቁጭ ብዬ እግሬን አልታጠብም እናልል ጭራሽ እንደውም መድኃኒት ወስዳለሁ የመድኃኒት ሰዓት ሁሉ ያልፋል ምንድነው መሰራው ቁጭ ብዬ ነው ማወራው ያ ሁሉ የለም ዛሬ እኔ ታጥቤ ለብሼ ወደ ስራ ከሄድኩ ካምላኬ ጋር ተናገሪ ወደ ቤት ከተመለስኩ ይሄ ሁሉ የሆነው እዚህ ከመጣሁ ነው እንዳውም ሁለት ወር ሆኗል ሁለት ወር ይሆናል እንዳውም ቸኩዬ ነበር እኔ እዛኑ ቀን ነው ለውጥ ያየሁት እንደገና ዛሬ መኝታ ዛሬ ጤንነት አይደለም ሙሉ እግሬን ምናምን ሲሄድ ሰውነቴ ከብደኝ የነበረው የለም እንደ 25 አመት ወጣት ዱብ ዱብ ያልኩ ስራ ሄዳለሁ እመጣለሁ ጌታ ይባረክ ኢየሱስ ጌታ ነው ያድናል አሁን እርጅና አይሰማም ይሳላ ረጅም በልስ ይባለ ከነጋ ተናገርቲ አጭር ደጋ እንዲ በልስ ከዚህ በኋላ በልስ 25 ማይረለው 18 ገና የሞላ ነው አጥካታ ይሁንል ይሁንል አሜን 18 ነው ተማ አሜን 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 ይሁን አሜን እና ፈወሰ አሚሻም ብሎ ስሜን ሲጠሩኝ ወይ ብዬ የሆነ ነገር ካላወራው ይሉኝ ታይዘኛል ዛሬ ግን የለም ኖርማል ሰው ታቃላችሁ አስቤ እሰራለሁ አስቤ እኖራለሁ አስቤ ስራ ሄዳለሁ መዝሙር ምንም እንትን ከጨረስኩ እንዴ አምላኬን አመሰግናለሁ መዝሙር ከፍታለሁ መጽሐፍ ቅዱስ አነባለሁ ቀጥ ብዬ ማለት ነው ይሄ ሁሉ የሆነ በእግዚአብሔር ሰው እዚህ ከመጣው ነው ጌታ ክብሩን ይውሰድ አመሰግናለሁ አመሰግናለሁ እኛችሁ ከፍ አድርጉን ኃይል የእግዚአብሔር ነው በልስ ድጋምና ኃይል የእግዚአብሔር ነው ማይዘው ያይምሮ በሽታ ከባድ ነው የሚያክሰው ያቃል ያይምሮ ጭንቀት ያይምሮ በሽታ የሚያክሰው ያቃል አውቆም ያደርገው ድርጊት አይበዛም የሚያቆ የመሰለ ባለማወቅ ብዙ ነገር ያጠፋል ያበላሻሉ እንደ
እንደዚህ አይነት ስፍሪት የሚያስቸግራችሁ ሰዎች አላችሁ በእናንተ ቤት ውስጥ ጸልያዙ ይነጽ ባለየት መሆናችሁ ያላችሁ ሰዎች በዚህ ሚዲያም ይሁን ያዙ አይምሮአችሁን ያዙ በጌታ በኢየሱስ ስም እና ስልጣን ያይምሮ በሽታ ከቤታችሁ የተገለበጠ ይሁን የቤታችሁ ወይወታችሁ ነገር ሊበጠብጥ ተዘጋጀ ያይምሮ በሽታ መንፈስ የተገለበጠ ይሁን ከአይምሮ በሽታ በኢየሱስ ስም ተፈወሱ ስንት አመት ነበርማ ሌላም ሲያም የነበረው ስንት አመት ምን አይነት አመት ነበር እኔ ቆይቻለሁ ይሄ ስኳር ምናም ከተባልኩ አንድ አራት አመት ይሆነኛል ግን ከልጅነቴ ጀምሮ እንደዚህ ፍለፊት ነው ግን ሰው መልሶ እኔን ይጎዳይ ነበር አሁን እቺ ንጹህ ኑሮ መኖር ያስኩት ሁለት ጦር ነው በዚህ ድሜ ሰው የትደርስ ነበር ግን በመሆነው ሁኔታ እኔ እንግዲህ ባቅኖሮ በግዜ መጣ ነበር ጌታ ጋር አላወኩም ግን በመኖረው ኑሮ በማወራው ወሬ መልሶ ሰው እኔን እየጎዳኝ ይሄን ያህል እድሜ ቆይቻለሁ አሁን ወደ 55 አመት ይሆነኛል ማለት ነው ይሄን ያህል ሰው ነው እኔን የሚጎዳኝ ሰው ግን ለምንድነው ይሄ ማወራው ነገር ማወራው በሽታ መሆኑን ያወቁት ይሄን ሁለት ወር ነው አሁን ኖርማል ነው ይሉኝታም የለብኝም አላወራም ማውራት የማይገባኝን አላወራም ይሄ ሁሉ እዚህ ቤት ከመጣው ነው የሆነው እግዚአብሔር አለስ ክብሩን እግዚአብሔር ይውሰድ እግዚአብሔር ትልቅ ነው እስቲ የፈወሰኝ እግዚአብሔር ነው በዚህ እግዚአብሔር የፈወሰኝ እግዚአብሔር ነው ያ 55 አመት ጥያቄን የመለሰ አዎ እግዚአብሔር ነው አሜን አሜን ተሳክቶልሻል ኢየሱስ ጌታ ነው